ለስድስተኛው ሀገራዊ ምርጫ ስኬታማነት የሲቪክ ማህበራትና ድርጅቶች አስተዋጽኦ ከፍተኛ እንደነበር የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተናገሩ። የሲቪክ ማህበራቱና ድርጅቶቹ በሺዎች የሚቆጠሩ የምርጫ ታዛቢዎችን በሰኔ 14ቱ ሀገራዊ ምርጫ ማሳተፋቸውን የተናገሩት ሰብሳቢዋ ለዚህ ምስጋና እንደሚገባቸውም ተናግረዋል። የሲቪክ ማህበራቱና ድርጅቶቹ ምርጫውን ተከትለው የነበሩ ስኬቶችንና ችግሮችን በሚመለከት ለሚመለከታቸው የብሔራዊ ምርጫ ቦርድ ዝርዝር ሪፖርት ያቀረቡ ሲሆን በጉዳይ ላይም ውይይት ተደርጎበታል። በውይይቱ ላይ የተገኙት የቦርዱ ሰብሳቢ ብርቱካን ሚደቅሳ የቀረበው ሪፖርት በዝርዝር እየተጠና መሆኑን፣ ለቀጣይ ምርጫዎችም ጠቃሚ ተሞክሮ እንዲሆን ለማድረግ እየተሰራ ነው ብለዋል። የተሳሳትናቸውን ነገሮች፣ የጎደሉን ነገሮች በደንብ አናላይዝ ተደርገው ወደፊት እንዳይደገሙ ምን ማድረግ እንችላለን የሚለውን እንደ ተቋም የምንድነው የፖስት ኢሌክሽን ግምገማ ወይም ኢቫሉዌሽናችንን ጀምረናል። ግን ረጅም ጊዜ የሚፈጅ የስራ ተግባር ነው። በጣም አስፈላጊ ነው። ግን እኛ ብቻ እንደ ተቋም የውስጡ ብቻ ሳይሆን እናንተ ደግሞ እንደ ተመልካች፣ እንደ ጠባቂ፣ እንደ ታዛቢ ያያቸዋቸው ነገሮች በጣም አስፈላጊ ናቸው። ስህተቶቹም ጥሩም የተባሉትን ነገሮች ማለት ነው እና የሌለ ተቋም ወደፊት ለሚያደርገው ነገር በደንብ መሰረት ሆኖ እንዲያገለግል እየሰራን ያለ ነው። እንደ ሪፖርተራችን ተስፋዬ ጫኔ ዘገባ ለሀገሪቱ የዲሞክራሲ እድገት የሲቪክ ማህበራት አበርክቶ የጎላ መሆኑን የተናገሩት ብርቱካን ሚደቅሳ ማህበራቱ ስራቸውን በትኩረት ሊሰሩ እንደሚገባና የሙሉ ጊዜ ተግባራቸው ሊያደርጉት እንደሚገባም ጠቁመዋል። የአንድ ጊዜ ወይም የስድስተኛው ምርጫ የስራ ተግባር ሆኖ ወይ ሰባተኛው እስከሚመጣ ሌላ ነገር እየተሰራ ተቆይቶ እንደገና ልክ ምርጫው ሲደርስ ወደ ማንሳት እንደው ባትሄዱ፣ እኛም እንደሱ አይነት ቴምፕቴሽን አለ። የምርጫ ቦርድ እስካሁን በነበረው አሰራር ልክ ምርጫ አልፎ ወደ ሌላው ምርጫ ስንሸጋገር፣ ያው እኔ በፊትም የነበረው ሁኔታ በተወሰነ ደረጃ እንትን ስለምለው ሰራተኞች ሁላ በጣም ዘና ብለው እረፍት ወስደው ሌላ ነገር እየሰሩ ይቆዩና ልክ ሲደርስ ይጀምራል ማለት ነው። ግን እንደዛ መሆን የለበትም። በመካከል ያለው ጊዜ የብዙ ስራ ጊዜ ነው የሚሆነው። ቅድም እንዳልኩት ለእናንተም ለኛም የወሰድናቸውን ሌሰኖች ለመቀመሪያ ጊዜ መሆን አለበት። ያ የተወሰደው ደግሞ ትምህርት የተቋሙ ምንድን ነው ታሪክ ወይም ደግሞ የኢንስቲቱሽናል ሜሞሪው አካል እንዲሆን ማድረግ በጣም ያስፈልጋል።